ለኔ በኃጢያትና በጨለማ ታስረይ ለነበርኩት ሲል ያባቱን ቃል ሰምቶ ዙፋኑንም ትቶ በቃሉም እንደተነገረ እንደሰው ስጋ ለብሶ ሊወለድ መንፈስ ቅዱስ በድንግል ማርያም ላይ ጸለለ ደግሞ በከብቶች ማደሪያ ተወለደ በነቢያቶቹ እንደሚመጣ እንደተነገረ ቃሉም ተፈጸመ ለማመን በሚከብደው ወላለች መጣልኝ አዳኝ ከድግድግ ጨለማ ወደሚደነቅ ብርሃን ሊያሻግረኝ ለኔ መወለዱ በተሰማ ጊዜ ከነገስታቶች እስከ ሃይማኖት መሪዎች ተጨነቁ ጊዜያቶችም አልፈው ወራቶች ተቆጠሩ በመንፈስ ቅዱስ ምሪትና ተበቃ ሁሉ አልፎ ሁሉ ተቀየረ ጠያቂዎች ሁሉ ይነሱ ጀመሩ ድንቅና ታምራትን ማድረጉን ቀጠለ ሰንበት ሳለ ደዌዎችን ሲፈውስ አንተ ማን ነህ ሲሉ የሞተውን ሲያስነሳ እንዴት ለምን ሲሉ ቋጠሮና እንቆቅልሽ ሲፈታ የክስ መስገብ ሲያደራጁ አሳልፎ የሚሰጠውን ሲያመቻቹ እውር ሲበራ መናፍስ ሳይሆን መንፈስ ቅዱስ ሲሰራ በጥያቄያቸው ተከታዮች ሲበዛ በጥበብ መንገድ አመጣጡን ሲያስረዳ መልእክቱንና መልእክተኛውን ሲናገር ቀን ከሌሊት ነጎደ ግን ለገባቸው ነገር ሲፈልጉ የፍጥረቶችን ጌታ ረስተው ወደ ምድር ገዢዎቻቸውና አለቆች ተጓዙ ከስጋና ደሜ ሲል ተቀብሎ የበላ ደግሞም የጠጣ ይሁዳ አገዛቸው አሳልፎ ሊሰጠው በ30 ዲናር ተስማማ ቀን ከለሊት ጋር አመቻችቶ በውድቅት ለሊት ካለበት ስፍራ በመምጣት በመሳመም አሳልፎ ሰጠው ተንገላታ ተመታ መስቀሉንም ተሸክሞ እንደሚታረድ በግ ወደ ጎልጎሎታ ተነዳ ግን አዳኝ ያለ የሚያደርጉትን አያውቁምና ይቅር በላቸው ስለ ኃጢአታችንም ቆሰለ ስለ በደላችንም ደቀቀ ስለ መተላለፋችንም ሞተ በሞት አፋፍ በሲኦል ላይ መግቢያ ደጃፍ ላይም ቆሞ ምሕረትን ይቅርታን ለሰቀሉት ለተዘባበቱበት ሊያድናቸው መምጣቱን ሳያስተውሉ አምላክ ነኝ ካልክ እስቲ ራስህን አድን ብለው ላፌዙበትም ጠየቀ ጎኑን በጦር ወጉት የንግስና አክሊሉንም ሽረው የሾህ አክሊል በራሱ ላይ አደረጉለት ገድለውም ቀበሩት በቃ በቃ ጨረስን ሲሉ የሞጣረን አጥፍቶ በሶስተኛውም ቀን ተነሳ እኔም ደግሞ ዛሬ እንዲህ እኖራለሁ ሞቱን በማወጅ ትንሳኤውን እናገራለሁ ደግሞም እኖረዋለሁ እንኳን ለጌታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ አደረሰ የተወደዳችሁ ክብራትና ክብራን እንግዶቻችን ጥሪ የተደረገላችሁ እንግዶች እንዲሁም የቤተ ክርስቲያናችን ባለራይና መስራች ሐዋርያው እስራኤል ዳንሳ እንዲሁም ባለቤቱ ነብይት ሃኒቾ መንፈሳዊናቱንም ማሚ ፋንትሽ ሁላችሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሳኤው በዓል በዚህ ሰዓት ላይ አሁን በእያላችሁበት ሆናችሁ የበዓል ፕሮግራማችንን እየተከታተላችሁ ለምትገኙ ቅዱሳኖች ሁላችሁንም በእያላችሁበት መልካም በዓል ለማለት እንወዳለን አብራችሁ እንድትቆዩ እንጋብዛለን የፕሮግራማችንን መክፈቻ አድርገን የምንጀምረው የቤተ ክርስቲያናችንን ዋና አስተዳደር ሐዋርያው ጌቱ በቀለን እናስከትላለን በእያላችሁበት በድጋሚ መልካም በዓል ይሁንላችሁ መጽሐፍ ቅዱስ ሲናገር በማርቆስ 16:16 ላይ ሰንበትም ካለፈ በኋላ መግደላዊት ማርያም ያዕቆብ እናት ማርያምና ሰሎሜ የኢየሱስን አስክሬን ወይንም በድን ሊቀቡ ሽቶ ይዘው ሄዱ ይላል ሰንበትም ካለፈ በኋላ ገና ፀሐይ ሲወጣ ስለዚህ መንገድ ሲሄዱ ግን ሽቶ እንደምታውቁት መልካም ጠረን አለው መልካም ሽታ አለው ያን መልካም ነገር ይዘው ግን መንገድ የሚያቆማቸው አንድ ነገር ገጠማቸው ይሄ ምንድነው ድንጋይ የሚባል ነገር ይሆነ እርስ በርስ መጣየቅ ጀመሩ ድንጋዩን ከመቃብር ደጃፍ ማን ያን ከባልልልናል የሚል
መልካም ነገር ይዞ መንገድ የሚያቆማቸው ነገር ገጠማቸው። ስለዚህ የሚረዳቸው ግራና ቀኝ የለም። ግራና ቀኝ አማተቡ ማንንም ሊረዳቸው የሚችል ያውም በመንግስት የቆመ በመንግስት የተተከለ ድንጋይ ነው። ስለዚህ ወደ ላይ አሻቅበው ሲያዩ ግን ይላል ክብር ለጌታ ይሁን አሻቅበው ሲያዩ ግን ድንጋዩ ተንከባለው አገኘው ይላል። ሃሌሉያ ክብር ለጌታ ይሁን። ስለዚህ ድንጋዩን ያንከባለለው ወይም ኢየሱስ መቃብርን ፈንቅሎ አይደለም የተነሳው፣ ከሰማይ መልአክ ስለመጣ ነው ማለት። ከሰማይ መልአክ ስለመጣ ድንጋዩን አንከባለው ለሰው ችግር የሆነው ድንጋዩ ላይ ተቀመጠ ይላል ክብር ለጌታ ይሁን። ድንጋዩ መንከባለሉን አዩ፣ ወደ ውስጥ ገቡ። በሚገቡበት ሰዓት ላይ ዘለው ሲገቡ አንድ ጎልማሳ ነጭ ልብስ የለበሰ ቆሟል። ስለዚህ አትደንግጡ፣ ኢየሱስ እንደተናገረው እንደዚሁ ተነስተዋል። ሂዱና ለነ ጴጥሮስ ንገሯቸው እንደተናገረው እንደዚሁ ተነስተዋል፣ በገሊላ ታገኙታላችሁ አለ። ክብር ለጌታ ይሁን። ስለዚህ ዛሬ ኢየሱስ ክርስቶስ ተነስተዋል። ሃሌሉያ ኢየሱስ ተነስተዋል። ድንጋይ ከቤታችሁ ተንከባሏል። የተቀመጠው አላሳለፈ ያላችሁ ስጋት የሆነባችሁ ነገር ኢየሱስ ሞትን ድል አድርጎ ከመነሳቱ የተነሳ የናንተ ነገር ትንሳኤ ሆኗል። ክብር ለርሶ ይሁን። የተከበራችሁ በአገር ውስጥና በአገር ውጭ ያላችሁ የቤተ ክርስቲያናችን አባላት፣ የቤተ ክርስቲያናችን አገልጋዮች፣ የቤተ ክርስቲያናችን መሪዎች፣ በተዋረድ በመዋቅር ያላችሁ ሁላችሁም፣ በአገር ውስጥ ያላችሁ እንዲሁም ፓርትነሮቻችን፣ የወንጌል አብሮ ሰራተኞቻችን፣ እንዲሁም ጥሪ ተደርጎላችሁ ወደዚህ ጉባኤ የመጣችሁ ሁላችሁንም እንኳን ወደዚህ ጉባኤ ወደ ኢየሱስ ክርስቶስ የትንሳኤ በዓል በሰላም መጣችሁ እንኳን አደረሳችሁ ለማለት እንወዳለን። የዛሬን በዓል ትልቅ በዓል ነው። ትንሳኤ የአንድ ምዕራፍ በር ነው፣ መክፈቻ ነው። ትንሳኤ የሚባለው በር ነው፣ መክፈቻ ነው፣ ወደ አዲስ ምዕራፍ መሸጋገሪያ ነው። ኢየሱስ መከራ ተቀበለ፣ ኢየሱስ ተሰቀለ፣ ኢየሱስ ተቀበረ፣ ወደ ሲኦል ወረደ፣ በሶስተኛው ቀን ተነሳ የሚለው ነገር ፊክሽን ነው የሚሆነው። ኢየሱስ ለኔ ሞተ፣ ኢየሱስ ለኔ መከራ ተቀበለ፣ ኢየሱስ ለኔ ብሎ መስቀል ላይ ተሰቀለ፣ ወደ ሲኦል ወረደ፣ በሶስተኛው ቀን ደግሞ ሙታንን ከሙታን ተነሳ ለኔ ብሎ ነው መባል ያለበት። ለኔ ስንል ወደ ራሳችን ስናመጣው ዋጋ እናገኛለንና፣ ስለዚህ ትንሳኤ ለሁላችንም ሆኖልናል። ከሞት ወደ ህይወት ተሻግረናል። ስለዚህ ከጉስቁልና ነፃ ወጥተናል፣ ከበሽታ ተፈውሰናል። ይሄ ትንሳኤ የምንለው በዓል ስናከብር በብዙ መልኩ እግዚአብሔር አንድያ ልጁን ሰጥቶ እኛ መሞት የሚገባንን አንድያ ልጁን እንዲሞት አድርጎ በርሱ ሞት ደግሞ እኛ ትንሳኤ አግኝተናልና፣ ስለዚህ ሁላችሁንም እንኳን ለዚህ በዓል አደረሳችሁ ለማለት እንወዳለን። እንደገና ደግሞ በቤተ ክርስቲያናችን በምክር በሐሳብ በጸሎት በገንዘባችሁ እየረዳችሁ ያላችሁ እግዚአብሔር አምላክ ዘመናችሁን ይባርክ። አሁንም የወንጌል ሥራ ይቀጥላል፣ ከጎናችን እንድትቆሙ አሁንም አደራ እንላለን። በብዙ መልኩ ቤተ ክርስቲያንን ቀዳዳ እያያችሁ የምትሸፍኑ ብዙዎች አላችሁና አሁንም ወደዚህ ታላቅ ጸጋ እቺ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ብዙዎች ከሞት ተነስተዋል። ብዙዎች ከአጋንንት ስራት ነፃ ወጥተዋል። ብዙዎች ከወደቁበት ተነስተዋል። ብዙዎች ከተቀመጡበት እንደዚሁ እግዚአብሔር ወደ ከፍታ ወስዷቸዋልና ስለዚህች ቤተ ክርስቲያን እግዚአብሔር ራእይ ስለሰጠው ለሐዋርያው እስራኤል ለእግዚአብሔር ክብር እንሰጣለን። እስቲ ሃሌሉያ። ይሄ በዓል ስናከብር የራእዩን ሰጪውን አንደኛ እናመሰግናለን። ራእይን የሰጠ እግዚአብሔር ነው። ራእይን የተቀበለ ደግሞ ሐዋርያው እስራኤል ነው። የዚህ ራእይ ከመነሻ ጀምሮ ሐዋርያው እስራኤል እቺ ቤተ ክርስቲያን ከተከለች ጊዜ ጀምሮ ብዙዎች በሱ ጸሎት ተፈውሰዋል። ብዙዎች ደግሞ ብዙ ነገር ሆኖላቸዋል። ልጅ የሌላቸው ልጅ ወልደዋል። ቤትና የተለያዩ ነገሮች የሌላቸው በቃል ቤት ገዝተዋል። ብዙ ነገር ድንቅና ተአምር ሆኗል። እንደዛም ሆኖ ግን ድንጋይ ውርወራው አላበቃም። መቼም ስትመለከቱ አንዳንድ ዛፎች ስትመለከቱ ፍሬ የያዙ ዛፎች ዝቅ ይላሉ። እንደገና ደግሞ ፍሬ የያዙ ዛፎች ድንጋይ ይበዛባቸዋልና በቤተ ክርስቲያናችን
ድንጋይ ወርወራዎች ስማጥፋትና ማጠልሸት ብዙ ነገሮች አሉ። ይሄንን በጸሎት እግዚአብሔር ይረዳን እየተዋጋን ያለ ነው። ስለዚህ እግዚአብሔር አምላክ የተባረከ ይሁን። በማንኛውም አቅጣጫ በማህበራዊ ግንኙነታችን በተለያዩ ሁኔታዎች እግዚአብሔር ረድቶን ነገሮችን ሁሉ መልካም አድርገናል። ስለዚህ እናንተም ከጎናችን እንድትቆሙ በጸሎት እንድትተባበሩን እንጠይቃለን። ሌላው ይህ ቦታ የመፍትሄ ቦታ ነው። ብዙዎች በብዙ ነገር ድንቅና ታምር ሆኖላቸዋልና አሁንም ስለ ሀገራችን መሪዎች እንድንጸልይ እንደገና ደግሞ ስለ አገሪቱ ሰላምና ረፍት እንድንጸልይ ከሁላችንም ይጠበቃል። ሌላው ይሄንን በዓል ስናከብር አጠገባችን ያሉ የምናያቸው ጧሪና ረዳት የሌላቸው አዛውንቶችን እንደገና ደግሞ የጎዳና ተዳዳሪዎችን ወላጅ አጥ የሆኑ ልጆች ደግሞ አሉ። እንደዚሁ ይሄን በዓል ስናከብር ካለን እንድንቋደስ እንደዚሁ አደራ እንላለን። ሌላው በቀጣይ በቤተክርስቲያናችን ሰፊ የሆኑ እቅዶች ፕሮግራሞች አሉ። በዚህ አመት እግዚአብሔር በፈቀድ ባጭር ጊዜ ውስጥ የቤተክርስቲያናችን ግንባታ የሚጀመርበት ጊዜ ነው የሚሆነው። ስለዚህ ቦታዎች በአዲስ አበባ ከተማ ቦታ እንደዚህ ጫፍ የደረሰበት ሁኔታ ነው ያለው። እሱን ተረክበን ወደ ግንባታ የምንገባ ነው የሚሆነው። ስለዚህ እናንተ ከጎናችን እንድትቆሙ እንድትጸልዩ በጌታ ፍቅር እናሳስባችኋለን። ሌላው ሐዋርያው እስራኤል ነብይት ሐኒቾ እንዲሁም ደግሞ የመንፈሳዊ እናቱ ማሚ በብዙ ዋጋ ብዙ እየከፈሉ ያሉ አሉና በእናንተ ፊት እንኳን አደረሳችሁ ለማለት እንወዳለን። የሐዋርያው እስራኤል ቤተሰብ እንኳን አደረሳችሁ። እንኳን ጌታ ረዳችሁ። እንኳን ጌታ መከናውን ሰጣችሁ። ክብር ለጌታ ይሁን። ስለዚህ እስከመጨረሻው ድረስ አብራን እንቆይ። በዛሬ ቀን በህይወታችን ድንቅና ተአምር የሚሆነበት ቀን ነውና ሁላችንም እስከመጨረሻ ፕሮግራሞች አሉን እስከ ፍጻሜው ድረስ እኛ ጋር እንድትሆኑ አደራ እንላለን። አሁን ይሄንን ካለን የቤተክርስቲያናችን መስራችና ባለራይ ሐዋርያው እስራኤል ዳንሳ ለዚህ ጉባኤ እንኳን ደህና መጣችሁ እንኳን አደረሳችሁ መልእክት እንዲያስተላልፍ ወደ መድረክ ጋብዘዋለሁ። እባካችሁ ሁላችሁም ቆማችሁ ወደዚህ እንድትቀበሉት ጠይቃለሁ። ቅዱሳኖች በዛሬ ቀን እንግዲህ ከሩቅና ከቅርብ ወደዚህ ጉባኤ የመጣችሁ ቅዱሳኖች የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን በኢትዮጵያ ውስጥ ያለው 354 አጥቢያዎች ያላችሁ ቅዱሳኖች፣ አገልጋዮች፣ አብሮ ሰራተኞች እንዲሁም በጌታ ወንድም እህት እናት አባት የሆናችሁ ሁላችሁ እንዲሁም ደግሞ አሁን ዛሬ ያለው አዲስ አበባ አጥቢያ ነውና የአዲስ አበባ አጥቢያ አገልጋዮች፣ አባላቶች፣ አብሮ ሰራተኞች በየትኛው ሁኔታ ውስጥናችሁ ለዛሬ ቀን ለዚህ ኮንፈረንስ ለሲንኬት መነሻ የሆናችሁ እናንተ ቅዱሳኖች እንዲሁም ደግሞ መላ ኢትዮጵያዊ ኤርትራዊ የሆናችሁ ሁላችሁ በኢትዮጵያም ከኢትዮጵያ ውጪ በአፍሪካም በሰባቱም አህጉራት ያላችሁ ኢትዮጵያዊ የሆናችሁ ሁላችሁ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ለፋሲካ በዓል መታሰቢያ በሰላም አደረሳችሁ በሰላም አደረሰን። ብዙዎቻችን እንደ ድሚያችን ብዙ በዓል አይተናል። ብዙ የፋሲካ በዓል አክብረናል። ብዙ ጊዜ አይተናል። በተለይ በኢትዮጵያ ውስጥ ኢትዮጵያዊ ለወራችን ለወላችን አሁን ያለው ጊዜ እጅግ በጣም አስቸጋሪ ጊዜ ቢሆንም እንኳን በዚህ በአስቸጋሪ ጊዜ ጌታ እግዚአብሔር ሰኞም ማክሰኞም መስከረም ጥቅምት ጧት ማታ ከነልጆቻችሁ አሁን የማወራው ለሞቱ ሳይሆን በሕይወት ላለው ሰው ነው ማወራው። በየትኛው ሁኔታ ውስጥ ባልተመቸ ህይወት ውስጥ ያለፋችሁ ለዛሬ ቀን ያበቃችሁ እናንተ ቅዱሳኖች ጊዜው አስቸጋሪ ነው። ግለሰብ ፈርቶ፣ መንግስት ፈርቶ፣ አይዛ ፈርቶ፣ ክርስቲያኖች ፈርቶ፣ የከተማ የገጠር ፈርቶ አስቸጋሪ በሆነ ጊዜ የሰራዊት ጌታ እግዚአብሔር ለእናንተና ለቤተሰቦቻችሁ ሰላም ሰጥቶ እንኳን በዛሬ ቀን ለዛሬ ቀን አደረሳችሁ አደረሰን ይላለሁ በድጋሜ። በዛሬ ቀን በእኛ ቸርች ለአርባ ቀን ታውጆ የነበረው የጾም ጸሎት የመዝጊያ ጊዜና ለፋሲካ በዓል መታሰቢያ እንዲሆን ተብሎ የሚከበረው ይህ በዓል ነውና በእርግጥ ወደ በኋላ ድጋሜ እመለሳለሁ። በሰፊው የማወራው ነገር አለ። ከአስቸጋሪ ጉዳይ ወጥተን እኔ እስከማውቀው ድረስ
የመጀመሪያ አመትም እንዳይባል ሁለተኛ አመትም እንዳይባል በቁጥር አልተገለጸም የፋሲካ በዓል ግን እኔ የገባ አንድ ነገር አለ ለኢትዮጵያ የከፍታ ጊዜ ደርሷል ለኢትዮጵያ መልካም ወደ ሊሆን ጊዜ ደርሷል ከነገ ሰኞ ጀምሮ አዋጆች ይገለበጣሉ በአንዳንድ ቦታ ጌታ እግዚአብሔር ለአና ሰዎች ቋንቋቹን ያደባልቃል የታሰቡ ክፉ አገኝ ግን መልካም ጉዳይ ይመጣል እስከ ቀጣይ አመት ድረስ ብዙ ጉዳይ ቦታ ይዞ ቀጣይ አመት ደግሞ የምስጋና አመት ይሆንልናል ስለዚህ ከኔ ጋር እዚህ ቦታ የምታገለግሉ ወንድሞች እህቶች ይሆናችሁ ሁላችሁ ቀጥሎ ደግሞ በዛሬ ቀን በዚህ ቦታ ላይ በተለይ እዚህ ጋር የነበራችሁ ትላንትና ማታ ጀምሮ ሁለት ቀን ሶስት ቀን ባለፈው ሳምንት ጀምሮ እዚህ ቦታ ላይ ብዙዎቻችሁ የጸለያችሁ በብዙ ጉዳይ ያው ይደከማችሁ ቆይታችኋልና እናንተ ብትሆኑም በተለይ በዚህ በአርባ ቀን ጾም ጸሎት ላይ እየጾማችሁ የጸለያችሁ የቆያችሁ ሁላችሁ አሁን ድጋሜ እላለሁ ሁላችሁ እንኳን ለዛሬ ቀን በሰላም አደረሳችሁ በሰላም አደረሰን እግዚአብሔር አምላክ በልጁ በኢየሱስ ላይ ያለው ትልቁ ዓላማ መወለዱ ሳይሆን መሞቱ ነው ኢየሱስ ወደዚህ ምድር እንዲመጣ እንዲወለድ ሳይሆን ትልቁ ዓላማ እንዲሞት ነው የምናመልከው አምላክ ሞቶ አልቀረም የሚማለት አንድ አምላክ አለ ኢየሱስ ይባላል ቀኝ ከፈርግና አንድ ጊዜ ኢየሱስ ይመጣል ድገሙና ኢየሱስ ይመጣል ድገሙና ኢየሱስ ይመጣል ድገሙና ኢየሱስ ይመጣል ክብር ለኢየሱስ ይሁን ጌታ ይባረክ ስለዚህ በሰብክ ደስ ያለው ሰው አለ በሰብክ እግዚአብሔር ነው በሰብክ ነው በዚህ በሰብክ ላይ እግዚአብሔር እጅ አለ ባለፈው በዛ በአስቸጋሪ ጊዜ ያ ሁሉ ጥቂት ሰው ተኮስ ማሚ ነበረች አንቺው ነበረች እኔ ነበርኩ የመጣው ጉዳይ መጥፎ ነውና ያ መጥፎ ጉዳይ ቢሆን ኖሮ በየበዓል ሁላችን በቤታችንን ማዝናችን አይቀርም በልባችን ቢሆን አሁን ደግሞ ምክንያት ፈልገን በየበዓል እኛ እናከብራለን እግዚአብሔር ቤተሰቦች በጣም እንወዳችሁ የJW አባላት አብሮ ሰራተኛ ምእመናን ፓርትነር ሁሉ እንደምን ከርማቸዋል እንኳን ለትንሳኤው በዓል መታሰቢያ ቀን በሰላም አደረሰልል ወዳለሁ በእግዚአብሔር ፈቃድ ሆኖ በዚህ ሰዓት በእንዲህ አይነት ሁኔታ አምሮብን ነጭ ልብሶቻችንን ለብሰን አብረን ይህን መታሰቢያ ቀንና ክብር የረዳን ጌታ ስሙ ብሩክ ይሁን ጠላት እንዳሰበው ቢሆን ኖሮ አንዳንዶቻችን ላይ የተጠመደ ወጥመድ አግኝቶን ነበር ግን የእግዚአብሔር ፈቃድ መልካምና በጎ ስለሆነ ብቻ ኑሩ ያለ የፈቀደ ስለሆነ በዚህ እንድንገኝ መልካም ፈቃዱ ስለሆነ እንድንኖር እድሜ ስለተጨመረልን እንደገና ልናከብረው እንደገና ከፍ ልናረገው እንደገና በቤቱ ልንቆም ስለረዳን ለእግዚአብሔር ትልቅ ምስጋና ማቅረብ ፈልጋለሁ ጌታ ይባረክ ሁላችሁንም በጣም ወዳችኋለሁ ዘመናችሁ ይባረክ ሃሌሉያ ክብር ለጌታ ይሁን ኢየሱስ ክርስቶስ ያድናል በዚህ ስፍራ ጌታ አለ ሃሌሉያ እጆቻችሁን ከፍ አድርጉ ከኢየሱስ ትንሳኤው ጋር ምናልባት የሞተባችሁ ነገር ካለ ዛሬ ይነሳል ሃሌሉያ ምክንያቱም ስለናንተ ኢየሱስ ሞቷል
ስለ ኃጢአታችሁ ኢየሱስ ሞቷል። አንድ ትንቢታዊ አዋጅ አውጃለሁ። ሞታችሁን የሚፈልግ ገዳይ እሱ ሞቷል። አራ ኢየሱስ ክርስቶስ ያድናል። የሚያምን ትውልድ ካለ ረገጥ አርጋችሁ አሜን በሉ። ለምን መሰላችሁ? አሜን ያለ ይቀበላል ተብሎ ስለተጻፈ። ዛሬ አንድ ላመነ ሰው በመይቱ ላይ በኢየሱስም ትንሳኤ ይሆናል፣ መነሳት ይሆናል፣ መራመድ ይሆናል። የው ምናልባት ተስፋ ቆርጣችሁ ነገሬ አልቋል ዘገየ የምትሉ ነገር ካላችሁ ዛሬ በዛ ላይ አንድ ቃል እናገራለሁ። ሞትን የገለበጠው ኢየሱስ፣ ኤው ድንጋዩን መቃብሩን ፈንቅሎ የተነሳው ኢየሱስ ዛሬ በቤት ላይ የሞተውን ጥያቄ ያስነሳል። አንቺ የረሳሽውን ኢየሱስ ይቀሰቅሳል። ዛሬ በተኛህበት እንዲሁ ተኝተህ አታድርም። የራስን ጉዳይ እያየህ ታድራለህ። ኢየሱስ ያድናል። እስኪ ወደ ኋላ እንደዚህ ያያችሁ ኢየሱስ ያድናል በሉ። ለምን ብዙ የረሰናቸው ያሉ መከራዎች አሉ፣ ብዙ ያለፍናቸው ሞቶች አሉ፣ ብዙ ያለፍናቸው ወጥመዶች አሉ። ዛሬ ወጥመድ ይሰበራል፣ አንተ ትሻገራለህ። ዛሬ ሊቀብር የወጣው ጠላት ይቀበራል፣ አንተ ትነሳለህ። እዩ ሞትህን ባወጁ መንደር ትንሳኤ ይታወጃል፣ ሕያው መሆን ይነገራል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ባገኘንበት አጋጣሚ ስለ ኢየሱስ መናገር ግድ ስለሆነ ነው እንናገራለን። አንደበታችን አይዘጋም እንናገራለን። ሕያው የሆነው ኢየሱስ ተነስቷል። መቃብሩን ፈንቅሎ ተነስቷል። አራ ኢየሱስ ያድናል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሁላችሁም እንዴት ታመራላችሁ መሰላችሁ? ማን ስላለ ቢባል ከጀርባችሁ ኢየሱስ ስላለ፣ የእግዚአብሔር መንፈስ ቅዱስ ስላለ፣ የሚያቆም መንፈስ ቅዱስ ስላለ፣ የሚያጸና የእግዚአብሔር ክብር ስላለ። በፊታችሁ ላይ የምታየኝ የእግዚአብሔር ሞገስ ነው፣ የእግዚአብሔር ቅባት ነው። ጠላትን የሚያበሳጭ ኢየሱስ ያድናል። በእያንዳንዳችሁ ላይ ሞገስ ይታይባችኋል። ኢሉሚናትን የሚያንጫጫ፣ 666ን የሚያንጫጫ፣ አጋንንትን የሚያንጫጫ፣ ሟርተኛን የሚያንጫጫ። አረ ኢየሱስ ያድናል። ማን ነው ጀግና የኢየሱስ ወታደር የሆነው? ክብር ለኢየሱስ ይሁን። ጀግናው ኢየሱስ ጀግና ያደርጋል። ኃይለኛው ኢየሱስ ኃይለኛ ያደርጋል። ብርቱ ኢየሱስ ብርቱ ያደርጋል። ዛሬ በቤት ብርቱ የሆነው የኢየሱስ ክብር ይገባል። የትንሳኤው ኃይል ይገባል። ክብር ለኢየሱስ ይሁን። ሃሌሉያ። የእውነት በጣም ታምራላችሁ። ኢየሱስ ጌታ ነው። በጣም እንወዳችኋለን። የእግዚአብሔር ቤተሰቦች፣ እግዚአብሔርን ማምለክ ቀላል እንዳይመስላችሁ። ብዙዎቻችን ስንት ወጥመድ መሰለን አልፈን እዚህ ጋር ምን ቆሞ እርግጠኛ ነኝ እናገራለሁ፣ ብዙዎቻችሁ እግዚአብሔር ወጥመድን ባይሰብር ኖሮ እዚህ ጋር አትቆሙም ነበር። ምክንያቱም በየዕለቱ በየቀኑ ጠላት የሚያዘጋጁ ወጥመዶች አሉ፣ እኛ ማናያቸው። ግን ዛሬ እናገራለሁ፣ አንቺ ያላየሽውን ኢየሱስ ገልብጦታል። ኢየሱስ ያድናል። እንቅፋቶች ሁሉ ይነሳሉ፣ ጉቶች ሁሉ ይነቀላሉ። ኢየሱስ ጌታ ነው። በጣም ታምራላችሁ። እንወዳችኋለን፣ እናከብራችኋለን። የጂሰስ ወንደርፉል የሙሉ ጊዜ አገልጋዮች እንዲሁም ፓርትነሮች ሁላችሁም በሁሉም ዘርፍ የምታገለግሉ እንወዳችኋለን፣ እናከብራችኋለን። ምንም አዲስ ነገር የለም፣ ሁሌም አዲስ ኢየሱስ ነው። በዚሁ መንፈስ በርቱ፣ ቀጥሉ። እግዚአብሔር ሰባሪው አምላካችሁ ከፊታችሁ ወጥቷል። ኢየሱስ ጌታ ነው። እንዲሁ ደግሞ ለ2016 የፋሲካ በዓል እንኳን አደረሳችሁ አደረሰን ልል እወዳለሁ። በሁሉም ስፍራ የምታገለግሉ፣ በጸሎት የምታገለግሉ፣ ገንዘብን በመስጠት በምክር በመጸለይ በሁሉም የምታገለግሉ አምላክ እግዚአብሔር ለ2016 የትንሳኤው በዓል ከነ መላ ፋሚላችሁ እንኳን አደረሳችሁ አደረሰን እላለሁ። እንደዚሁ ደግሞ በመቀጠል በዓለም ያላችሁ፣ በተለያየ በውጭ ዓለም ያላችሁ ኤርትራያኖች፣ ኢትዮጵያኖች፣ ይህንን ራ የምትወዱ በገንዘብ የምትደግፉ፣ በሐሳብ የምትደግፉ፣ በርቱ ቀጥሉ የምትሉን ሁላችሁንም ለኢየሱስ ክርስቶስ የትንሳኤ በዓል በሰላም እንኳን አደረሳችሁ አደረሰን ልል እወዳለሁ። ለመላው ቅዱሳን በዓሉ የደስታ የምንከባበርበት የምንቀባበልበት አንዱ ለአንዱ የሚያስብበት ዓመት እንዲሆን እመኛለሁ። አመሰግናለሁ።
አደረሳችሁ። ብዙ ነገር አይደለም ግን ውስጤ ላይ አንድ የመጣሽ ነገር አለች። ኢየሱስን ሽቶ ለመቀባት ሲሄዱ በሶስተኛው ቀን ድንጋዩን ማን ያንከባልልናል? ያንን ግዙፉን ድንጋይ ማን ያንከባልልናል? ማን ያነሳልናል? ይያሉ እየተነጋገሩ ነበር ሄዱት። ግን ሲሄዱ ድንጋዩ ተንከባሎ ነበር ያገኙት። ዛሬ እዚ ጭንቀት ይዛችሁ መጣችሁ ይነቻል። መከራ ከኔ አቅም በላይ ነው፣ ከቤተሰቤ በላይ ነው፣ ከአቅሜ በላይ ነው የምትውስ ነገር ይዛችሁ መጣችኋል። ግን ከዚ ስትመለሱ ከዚ ባል በኋላ የትኛው ማለት ከባድ ነገር ተንከባሎ ታገኙታላችሁ። ሁለተኛ አብርሃም ልጁ ይስሐቅ ማንንም እንሰዋው ምንድነው እንሰዋ ብሎ ሲጠይቀው እግዚአብሔር የመሰዋትን መግ እግዚአብሔር ያዘጋጃል ያለው። ሌላ ነገር አላለው ማን እንደሆነ እሱ እንደሆነ እሱ ልጁን እንደሚሰዋ ለልጁ አንነገረው። ህፃን ልጅ ነው አይምሮ ይጎዳል ብሎ ነው ይችላል። ግን ልክ እዛ እንደደረሰ የመሰዋቱ በግ ኦሬዲ ተዘጋጅቶ ነው ያገኘው። ዛሬ ለሰዎች እግዚአብሔር ያረጋግልኛል እግዚአብሔር ይደርስልኛል ብላችሁ ቀጠሮ ያሰዛችሁት ነገር በኢየሱስም ሆኖ ታገኙታላችሁ። በኢትዮጵያ ውስጥ እንዲሁም ደግሞ ከኢትዮጵያ ውጭ የምትገኙ እንኳን ለጌታችን ኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ።